እኔ ከዚህ በኋላ ኢትዮጵያ ውስጥ የሚመጣው ለውጥ በተቻለ መጠን በድርድር እና በክርክር ከቫዮለንስ መለስ ቢሆን 27 ዓመት እኮ ኢትዮጵያን እንደ ግል ሀብት ሬፕ አደረገ ነው ብለው ያክል ሲደፍር የነበረ ፓርቲ ህወሀት ማለት ነው ሁላችንም ባላወቅ ነው እነሱም ሌላውን ባላወቀው መልኩ ተገርስሶ ሚን ጠፍቶ መቀሌ ገባ አይደለም ከመቀሌ ጭራሹ አሁን ወጣ አሁን አንዳንድ ብዙ የፖለቲካ ኃይሎችም ግለሰቦችም ኢቭን የተማሩ የምትላቸው ሰዎች ይሄ የዘር ፌዴራሊዝም የጎሳ ፌዴራሊዝም ካልጠፋ በስተቀር ይሄ ህገመንግስት መንግስት ይዞ ለውጥ አይስታሰብም ምና የሚሉት ነገር አለ አይ ቲንክ ይሄ ትክክለኛ ጤና ማስታሰብ አይመስለኝም የኢትዮጵያ ፌዴራል ህገ መንግስት አስተያየት አንድን ክልል ለአንድ ብሔረሰብ ወይም ከአንድ ለበለጡ ብሔረሰቦች በባለቤትነት አልሰጠም አይን ክልሎች ይህንን አስተሳሰብ እንዲረዱት የሚያስገድድ የሚያደርግ አንቀጽ ክሊርሊ ቢቀመጥ ደስ ይለኛል ክልል መንግስትም የፌዴራል መንግስቱም አይ ቲንክ ኃላፊነታቸውም አልተወጡም ብያስባለ አንድ ጊዜ ይከሰት ሁለት ጊዜ ይከሰት በተለይ በቤንሻንጉል ጉምዝ ክልል ተደጋገመ ይሄ ነገር ዜናውም የተሟላም ዜና መረጃም አይደርሰንም ለምሳሌ አሁን የቤንሻንጉል ጉምዝ ክልሉን ዜና ስትመለከት መጀመሪያ የወጣው ዜና ላይ አማሮች ብቻ ተነጥለው እንደተገደሉ አይነት ነገር ነበር እኔ አንድ ብሔር ላይ ብቻ እንደተሰነዘረ ጥቃት አድርገው መመልከቱ አግባብ አይመስለኝ አይ ቲንክ የክልሉ መንግስትም የፌዴራል መንግስቱ ኃላፊነታቸው አልተወጡም ይነ አንዳንድ ክልሎች ንት አንድ ጊዜ የጻፍኩት አርቲክል ላይ ለአቅመ ክልልለትም አልደረሱም አይ ቲንክ እሱ ነው ወይ ፐርሰናሊ ተጠያቂ እሱ እጅ አለበት ወይ ምናምን አይ ቲንክ ዝም ብሎ የሴራ ፖለቲካ ይመስለኛል እንጂ አይ ዶንት ቲንክ አብይ ፐርሰናል እንዲህአይነት ነገሮችን እያወቀ ወይም ማስቆም እየቻለ እንዲሆኑ እንዲከሰቱ ያደርጋቸዋል የትንሽ ትንሽ ለመቀበል ለመቀበል ይከብዳል ውድ ያንደፍታ ሚዲያ ተከታታዮች እንደምን አላችሁ ዛሬ አንድ እንግዳ ይዘን ወደ እናንተ ቀርበናል እንግዳችን ተክለ ሚካኤል አበበ ይባላል በአዲስ አበባ ዩኒቨርስቲ የተማሪዎች ብረት ፕሬዚዳንት ነበረ በ1993 ዓ ምት ከአዲስ አበባ በተማሪዎች እንቅስቃሴ ወይም ተቃውሞ የተነሳ ወደ ኬንያ በስደት ሂዶ ነበር ከአራት ዓመት የኬንያ የስደት ኑሮ በኋላ ወደ ካናዳ በመግባት የመጀመሪያና ሁለተኛ ዲግሪ ነው እዛው ቀድሞ በነበረው ይማርበት በነበረው የህግ ሙያ ቀጥሎ የመጀመሪያ ና ሁለተኛ ዲግሪውን ዝዛው ካናዳ ሰርቷል ተክሌ ሚካኤል አበበ ጋዜጠኛም ነው አክቲቪስትም ነው አሁን ደግሞ የህግ ባለሙያ እና ጠበቃ ነው ተክሌ እንኳን ደና መጣ ነ አንተ የትኛው ነህ ፖለቲከኛ አክቲቪስት የሰብዊ መብት ተሟጋች የቱጋነ ትሎ ሁለገብ አልነበር ለስብበሚው ላ እንደወ እንደ ነው ሁሉ ነ ንሽ ይሞክራል በሙያ ግን አሁን ላለፉት ስድስት ዓመታት ጠበቃ ኝ የህግ ባለሙያ ይአልፎ አልፎ ጎን ጎንለጎን ደግሞ በማህበራዊ ጉዳች በሃይማኖታዊ ጉዳዮች በሀገር ጉዳይ ላይ። እስቲ ወደ በዛሬው ርዕሰ ጉዳያችን በደንብ የምናነሳው በተለይ ካለፉት ሁለት አመት ተኩል በኋላ በሀገሪቱ ውስጥ ያለው የፖለቲካ ሁኔታ እና አሁን ያለውን ተጨባጭ የሀገሪቱ ነባሪያ ሁኔታ እያነሳን በጥቂቱ ለተመልካቾቻችን ለማድረስ ነው እስቲ የሀገራችንን ያለፉት የሁለት አመት ተኩል ያለውን የለውጥ ሂደት እንዴት ትገመግመዋለት? ትክሊ ብዙ ፈተናዎች አሉ ገና በደንብ አልጠራም ለውጡ የተወሰኑ ደስ የሚሉ ተስፋ የሚሰጡ ነገሮች አሉ ሴም ታይም ደግሞ መዋቅራዊ የሆኑ በሂደት ለመለወጥ ጊዜ የሚፈጁ ነገሮች አሉ ለምሳሌ አንዳንድ ሰዎች አሁን ህገ መንግስቱን ቀዶ ካልጣለ አብይ የዚህ የጎሳ የዘር ፌዴራሊዝም ካልጠፋ ምናምን ይላሉ አይቲንክ እንደ ስድስት አይነት ነገሮችን ፈርስት ኦፍ ኦል ይጥፋ ይጥፎ የሚለው ራሱ አከራካሪ ነው ግን ይጥፉ እንኳን ይለወጥ ብንልም ጊዜ ይወስዳል ምክንያቱም አንድን ሲስተም በአንድ ጊዜ በተለይ አብዮት ካልሆነ ራይት ደርግ ሲመጣ ለምሳሌ የንጉሱን ስርዓት እንዳለ አብዮት ስለሆነ ገርስሶ ደምስሶ ጣለና ሌላ ተካ ደርግም እንደገና ኢህደግ ሲጥለው ደግሞ ኢህደግ መጣና እንደዚሁ ኮምፕሊት የተለየ ነገር ጣለ የአብይ ግን አመጣት ከሁለቱ በፊት ከነበሩት አምጣቶች ለየት ያለ ነው አለም ውስጣቸው በተፈጠረ ልዩነት እንደገና በህዝቡም ተቃውሞ ጭምር ከውጭም ከውስጥም የአካባቢው ሁኔታ የኢኮኖሚው ያመጣው ሞሮፌ ዘገምተኛ የሆነ ለውጥ ስለሆነ ትንሽ ጊዜ ይፈጃል ግን በአጠቃላይ ግን እኔ ተስፋ ሰጪ ነው በአይነኝ ተቃዋሚዎች የነበሩ ሰዎች ወደ አገር ቤት ገብተው መንቀሳቀስ በተወሰነ መልኩ ስቲል ሙሉ በሙሉ ነጻ አልሆነ ሜዳው ግን አትሊስት ሀገር ቤት ቢያንስ አዲስ አበባ መግባት ችለዋል ከአዲስ አበባ ወጥተው ወደ ክፍል ሀገር ኦፊስ መሰረቱ ድረስ በደንብ ህዝቡን ማንቀሳቀስ እስኪችሉ ማደራቤት እስኪይስሉ ቢሮዎች እስኪከፍቱ ስ ትንሽ ጊዜ ይፈጃን ቅድም እንዳልኩ የህገ መንግሥታዊ ማሻሻያ ካስፈለገም ይረከተባልም ለማድረግ ትንሽ ጊዜ ይፈን እሱም ጋዜጠኞች እንደ ልብ ይንቀሳቀሳሉ ውተታራ አበይ በፊት አላስታውሰቻከአበይ በኋላ ብዙ ሚዲያዎች መጥተዋል ተወሰኑ ጋዜኞች ታስረው ነበር ተፈተዋል ሙሉ በሙሉ ነው በንልም ሚዲያዎች ተፈጥዋል የምርጫ ቦርድ አሁን ደግሞ መችም እኛ የሚዲያችን ከወቅታዊ ጉዳዮች ላይ ስለምናተኩር እስቲ የሀገራችንን የሁለት ዓመት የለውጥ ጉዞ እንዴት ትመለከተዋለ አንተስ እንዴት ትመዝነዋለ ሁለት መጋቢት ሲመጣ ወደ ሶስተኛ ዓመት ይሞለዋል እና አይንክ እኔ ከሞላ ጎደል ጥሩ ነው ባይ ብዙ እንቅፋት ገጥሞታል ግን ያ የተለመደ ነው ከዚህም የከፋ ሊሆን ይችል ነበረ ስቲል የሚያሰራ ሁኔታ አለ በአይነኝ ጋዜጠኞች ሚዲያዎች በጣም ብዙ ተከፍተዋል በምን ያህል በሀላፊነት ይንቀሳቀሳሉ አጠያቂ ነው የአቅም ሁኔታም ይወስነዋል የፖለቲካ ፓርቲዎችም በፊት በሽብርተኝነት ተፈርጀው የነበሩ ወደ አገር ቤት ገብተዋል ኦፍኮርስ ሌሎች አዳዲስ ፖቴንሽያሊ በሽብርተኝነት ሊፈረጁ የሚችሉ ድርጅቶች ደግሞ ተወልደዋል አይሚን ወይም ይችላሉ ከዛ ውጪ ይሄ ሶሻል ሚዲያውም ደግሞ በጣም በከፍተኛ ሁኔታ በተለይ ቴሌኮሚኒኬሽን አሁን የግልም ይገባል ሰው ከገባ በደንብ ይስፋፋል ህዝቡ በደንብ ተደራሽነት ይኖረዋል እና በዛ በዛ ኦፍኮርስ አንዳንድ ለውጦች ጊዜ ፈጃሉ ለምሳሌ አንዳንድ የአልኮ ህገ መንግስታዊ ለውጦች ለማድረግ አሁን የብሔር ፌዴራሊዝም ያስፈልጋል አያስፈልግም የሚለው ክርክር ራሱን የቻለ ነው ሌት ያስፈልገዋል እንኳ ብንል ጊዜ ይፈጃል ለውጡ ዘገምተኛ ስለሆነ ማለት ነው አብታዊ ለውጥ ስላልሆነ እኔ በአጠቃላይ ጥሩ ነው ተቀባይ ነኝ ተቃዋሚዎች እንደ ልብ መውጣት ከቻሉ አንዳንድ ቦታዎች ላይ ያሉት ግጭቶች በተለይ ሲቪሊያንስ የሚጎዱበት ሁኔታ የሚገደሉበት ሁኔታ እሱሱን ማስቆም ከተቻለና ይሄ የክልል መንግስታት በውስጣቸው በክልላቸው ውስጥ ያሉትን አናሳ ብሔሮች መብት ማስጠበቅ ግዴታም እንዳለባቸው ከመንግስት ግዴታ እንዳለባቸው መረዳት ከቻሉ የእውቀት ማነስም ጉዳይ ይመስለኛል በተወሰነ መልኩ እሱን ሱም ማሰልጠን ከቻል አይ እኔ ጥሩ ነው በአይነኛ ትቸዋል እንደው እንደሆነ የዛሬ ሀ ስልክ ከወጣችሁ በኋላ እንዳንድ አቋም ይዛችሁት ከነበረው ሀሳብ ልነሳ የዚህ የኢትዮጵያ ውስጥ ነጻነት እኩልነት ሰብአዊ መብት ይከበሩ የሚሉ ጥያቄዎች ውስጥ ኢህአዲግ ራሱ ድርጅት ውስጥ አብዛኞቹ ደካማ አቅም የሌላቸው ሰዎች ናቸው ተሰግስገው ይህንን እኔ የሰዎችን መብት ቢያንስ መንግስት እንኳን በህገ መንግስት ያስቀመጠውን ኤክሰርሳይዝ ማድረግ እንኳን ያልቻ ነው ትላለ አሁንም ከለውጡ በኋላ ያው ጉዞ የቀጠለ ይመስለኛል ቢያንስ እዛው ተቋም ውስጥ ያሉ ወይንም ደግሞ ኢህአዲግ የሚባለው ወይም አሁን ወደ ብልጽግና የተለወጠው ፓርቲው ውስጥ ያሉ ሰዎች እነዛ ደካማ አቅም የሌላቸው ቅድም እንዳልከው የግንዛቤና የእውቀት ማነስ ያለባቸው ሰዎች ያሉ ይመስለኛል የለውጡን ጉዞ እነዚህ አንዱ ሳንካ የመሆን ነገርም ያለ ይመስለኛል ሁለተኛ የፌዴራል ስርአቱን ራሱ ይቀጥል እያሉ ከሚሟገቱ ሰዎች እነሱ ናቸው እና እነዚህን እስቲ ምን ትለኛለ በዚህ ላይ እኔ ከዚህ በኋላ ኢትዮጵያ ውስጥ የሚመጣው ለውጥ በተቻለ መጠን በድርድር እና በክርክር ከቫዮለንስ መለስ ቢሆን ማለት ሀይልና ትጥቅን መሳሪያን አመፅን ከአመፅ ውጭ ቢሆን ደስ ይለኛል አክቸዋል ቢካዝ አሁን ያደጉት አገሮች ስትመለከት አደጉ የሚያሰኛቸው እኮ አብዛኛው የታሪክ ሂደታቸው ሰላማዊ ነው አሜሪካን ብትመለከት በየጣልቃው ጦርነት አድርገው ሊሆን ይችላል ለምሳሌ ሲቪል ወራቸው በአብርሃም ሊንከን ጊዜ ያደረጉት ግን አብዛኛው ታሪክ ሂደታቸው ውስጣቸው ማለት ነው በሀገራቸው ውስጥ ሰላማዊ በሆነ መንገድ የሚደረግ ኢቮሉሽን ነው አለም የአብዮትም የማህበረሰብም የኢኮኖሚም ለውጥ ነው ን ኢትዮጵያ ውስጥ ምን ቢመጣ የምፈልገው የአይነቱ ለውጥ ነው 27 ዓመት እኮ ኢትዮጵያን እንደ ግል ሀብት ሬፕ አደረገ ነው ብለ ክል ሲደፍር የነበረ ፓርቲ ህወሀት ማለት ነው ሁላችንም ባላወቅ ነው እነሱም ሌላውን ባላወቀው መልኩ ተገርስሶ ሚን ጠፍቶ መቀሌ ገባ አደለም ከመቀሌም ጭራሹ አሁን ወጣ ሶ ያ መሆን ከቻለ ነው ምልህ አይ ቲንክ ይሄ አሁን ያልከውም ስቲል የፌዴራል ስርዓቱ እንዳለ ይዘው መጓዝ የሚፈልጉ ኃይሎችም እኔ ስሎሊ ይሸረሸራሉ ባይ ነኝ ግን ትግስት ይፈልጋል አይ ቲንክ እኔ አንድ ያስተዋልኩት ነገር ትንሽ የትግስት ማጣት ሁኔታ አለ አንደኛ ሁለተኛ ደግሞ አሁን አንዳንድ ብዙ የፖለቲካ ኃይሎችም ግለሰቦችም ኢቭን የተማሩ የምትላቸው ሰዎች ይሄ የዘር የጎሳ ፌዴራሊዝም ካልጠፋ በስተቀር ይሄ የንገ መንግስት ይዞ ለውጥ አይሳሰብም ምና የሚሉት ነገር አለ ትክክለኛ ጤና ማስታሰብ አይመስለኝም አሁን አሁን ያለው ህገ መንግስት አሁን መንግስት የሚደግፉ የሚሞቱለት ሰዎች አሉ የነዚህን ሰዎች መብት ማክበር አለብን ራይት ሰከንድ ፎል ይለወጥም ከተባለ ህገመንግስቱ ህገ መንግስቱ ራሱ ህገ ውስጥ ያስቀመጣቸው የመለወጫ መካኒዝሞች አሉ ዘዴዎች አሉ ባለም ላይ ደግሞ አንዳንዱ ህገ መንግስት ለመለወጥ በጣም ፍሌክስብል የሆነ ቀላል የሆነ መንገድ ያላቸው አገሮች አሉ ህገ መንግስታቸውን ደግሞ ለመለወጥ በጣም ሪጅድ የሆነ ወይም ከባድ የሆነ መካኒዝም ያላቸው አሉ አሁን ካናዳን አስር ጊዜ ጠቀስ ካናዳ ብትመለከት አንዳንድ አንቀጾች በካናዳ ህገ መንግስት ውስጥ ለመለወጥ የሁሉም አስር ፕሮቪንሶች አሉ ካናዳ ውስጥ ሶስት ቴሪቶሪ አስር ፕሮቪንሶች አሉ የአስሩም ፕሮቪንሶች አፕሩቫል የሚያስፈልጋቸው አንቀጾች አሉ። አሉለምሳሌ የካናዳ ጠቅላይ ፍርድ ቤት ብትመለከት ዘጠኝ ዳኞች አሉ ጠቅላይ ፍርድ ቤቱ ከ9ጠ ውስጥ ሶስቱም መስትቢ ክቤክ መሆን አለባቸው ይህን ቁጥር ኖ ክቤክ ግን በቁጥር ስትመለከታቸው ከ25 በታች ነው የያዙት ግን የያዙት የጠቅላይ ፍርድ ቤት ዳኝነት ግን ከዛ በላይ ነው ይህን ስትመለከት ይሄ ልለውጠው ብትል የሁሉም የክቤክንም ጨምሮ የምትባለው ስቴት ማለት ነው አፕሩቫል ያስፈልጋል አንዳንድ ደግሞ ዋንቀጦች አሉ ሌሎች ለምሳሌ ሁለት ሶስተኛው ከአስሩ ክልሎች ውስጥ ሁለት ሶስተኛው ብቻ ማለትም ሰባቱ እና የህዝብ ብዛቱ ደግሞ ቢያንስ 5 ፐርሰንቱን የህዝብ የሚወክሉ ከሆኑ ደግሞ የሚለወጡ አንቀጾች አሉ በኢትዮጵያ ህገ መንግስትም በሁሉም ክልሎች አፕሩቫል የሚጸድቁ የሚለወጡ አንቀጾች አሉ በሁለት ሶስተኛው ብቻ ደግሞ ክልሎች ምክር ቤቶች አፕሩቫል የሚጸድቁ አሉ አይ ቲንክ መግባባት መነጋገር እሱ መልመድ አለብን በዛ መልኩ መለወጡ ነው እንጂ ቆንጆ በአብዮት ይሄን የተወሰነ የህብረተሰብ ክፍል ስላልተመቸው ብቻ ስላልጣመው ብቻ ይህን ህገ መንግስት እንቀይር የሚለው በኃይል ወይም ተቀዳዶ ይጣልና የሚለው ጥሩ አይመስለኝም አንደኛ ሁለተኛ ደግሞ አንዳን አንድ ገር የሚያድነው ሰነድ ብቻ እኮ አይደለም አሁን የሰው ልጅ ስትመለከት ከመጽሐፍ ቅዱስ ወይ ከቅዱስ ቁርን የበለጠ ለክርስቲያኖች ማለት ለሙስሊሞች ደግሞ የበለጠ አሚን ህገ መንግስት አለ እንዴ ግን ያ ያለንም እኮ ከመገዳደል አይኖ ከመተ ከመተላለቀና ከመዋጋት አልዳንም አይደል ሰው አንድ ጊዜ ሰዎች ህገ መንግስቱ ስለተለወጠ ብቻ በቃ መሬት ላይ ያለውን ፋክት የሚለወጥ ይመስላቸዋል አይ ቲንክ ኔስ አይደለም ራዛ መተኮር ያለብን ይሄ ይሄ ሜንታሊቲ ወላይ በንግግር በውይይት በሰላማዊ መንገድ ነገሮችን ከግድያ መለስ ካመጽ መለስ መለወጥ አለብን በሚለው ነገር ላይ ነው መተኮር ያለብን አንተስ እንደው በግል የዚህ የፌዴራል ስርዓቱ እንደው መሰረታዊ ወይንም እንደ ይሄ ሊሻሻል ይችላል የምትላቸው በኢትዮጵያ ፌራል የህገ መንግስት እንትን ውስጥ አንድ ሁለት እኔ ብዙም ቱ ሆነስት ስቲል እንዳልኩ አሁን ያለው ህገ መንግስት ላይ ብዙም እንደሰው አክርሬ ይሁን አይኖር የሚል እንትን የለኝም በጣም ይ ህገ መንግስት ካልተቀደደ አገር ሰላም አትሆንም የጎሳ ፌዴራሊዝም የግለሰቦች መብት ይከበር ካል ይህን ህገ መንግስት በአስር ጣታቸው የሚፈርሙ የሚወዱት ሰዎች አሉ የእነሱን መብት ማክበር መቻል አለብን ኦኬ ህገ መንግስቱ ውስጥ በጣም ትኩረት ቢሰጠው ብዬ የማስበው ይሄ ህገ መንግስቱን መሰረዝ መለወጥ መደለስ ምናምን ሀገር ሳይሆን አንዳንድ ኢትዮጵያዊነትን ሁለት ነገሮች ናቸው አንደኛ የኢትዮጵያ አንድ አገር ነች የሚለውን ዞሮ ዞሮ ማለት ነው ኦኬ አስር ክልሎች እንሁን በብሔር እንምንደራጅ በቋንቋ ምንከፋፈል ፋይን በት ዊ ዋን ፖለቲካል ዩኒቲ የተዋሃድን አንድ አገርነን ኢኮኖሚካሊ በፖለቲካ የሚለውን ነገር አንደኛ እሱን የሚያተኩር አንቀጽ ቢገባበት ደስ ይለኛል አንደኛ ሁለተኛው ደግሞ ግልጽ እንዲሁም የመፈልገው አንቀጽ አለ የኢትዮጵያ ፌዴራል ህገ መንግስት አስተያየት አንድን ክልል ለአንድ ብሔረሰብ ወይም ከአንድ ለበለጡ ብሔረሰቦች በባለቤትነት አልሰጠም የኢትዮጵያያን ሁሉ ነው ኦሮሚያ ከኖርክ ኦሮሚያ የሁሉም ነው ቤኒሻንጉል ጉምፅ ከኖር ቤኒሻንጉል ጉምፅ እዛ አካባቢ የሚኖሩት በሙሉ ሰዎች ባለቤት ናቸው አማራ ክልል ከኖርክ አፋር ክልል ኖር እንደዛ ነው ቲንክ ክልሎች ይህንን አስተሳሰብ እንዲረዱት የሚያስገድድ የሚያደርግ አንቀጽ ክሊርሊ ቢቀመጥ ደስ ይለኛል ቲንክ እንደዚህ እነዚህ ነገሮች አልጠሩም ከዛ መለስ ያሉት ግን በኔ አስተያየት በሂደት ህዝቡ ዴሞክራታይዝ እያደረገ ሲመጣ እየነቃ ሲመጣ በትምህርት እየዳበረ ሀሳብን በነፃነት መግለጽ ቶለሬት መደራረግ ሲጀምር ሻሸመኔ ሄዶ ይዘማዎች ኦፊስ ከፍተው ህዝብ ቀስቀሰው ካምፔን ማድረግ ሲችሉ አዋሳ ሄደው ሌሎች የአብን ሊሆን ይችላል ፓርቲ ሊሆን ይችላል ኦኤልፍ ሊሆን ይችላል ትግራይ መቀለ ሄዶ ወይም ባህር ሄዶ እንደፈለገ መንቀሳቀስ ሲችልና እዛ ያሉት ሰዎች ባይጥማቸውም ባይመቻቸውም ያንን ሀሳብ መቀበል እንዲጀምሩ ማድረግ ስንችል አይ ቲንክ እሱ እሱ ላይ ነው ማተኮር ያለብን የሚል እምነት ነው ያለኝ ከዛ በተረፈ ግን ይሄ ቸኩሎ ህገ መንግስቷን ቀጾች ይሰረዙ ይለወጥ የሚለው አስተሳሰብ ኢንፋክት ወደ በለጠ ወደ ባሰ ቀሶት ይከተናል ባይ ነኝ ተክሌ አሁን እንደ በተጨባጭ ሰሞኑንም በተለያዩ ሚዲያዎች ሰምተው ሊሆን ይችላል ህወት ቀድሞ የነበረው 27 ዓመት አገሪቷን ሲመራ የነበረው ፓርቲ ከተለ ከተወገደን በለው ህግ የማስከበር ዘመቻውን ከጨረሰ በኋላ የበለጠ የዚህ የብሔረተኝነቱ ኢትዮጵያዊነትን ተፈታትኖ ተፈታትኖ እንደ መጨረሻው ላይ ሰሞኑ መተከል ላይ ከፍተኛ የጀኖሳይድ ተፈጽሟል ይህን እንዴት ታየዋለ በተለይ ብሔረተኝነቱ ኢትዮጵያዊነትን ከመፈታተን አንጻርና አሁን እየሆነ ያለው ህዋ ተወገደ እንኳን ብንለው አስተሳሰቡ ስቲል ተከታይ በሆኑትና የትግራይ ህዝብን ጨምሮ አለ እሱን ወደ ኢትዮጵያዊነት እንዴት ማምጣት ይቻላል አሁን የሆነውን ነገር እንዴት ትገመግመዋለ እዚህ በአጠቃላይ እንዳልኩ ቅድም በየክልሉ የሚገደሉ የንጹሀን ኢትዮጵያውያን ጉዳይ በፍጹም ተቀባይነት የለው በማናቸውም ሚዛን በማናቸውም መለኪያ መወገዝ ያለበት ነገር ነው አንዳንድ ጊዜ ግን ፌዴራል ስትሆን የፌደራሊዝም ስትል በተወሰነ መልኩ ሁለት መንግስት አለ አይደለም የፌዴራል መንግስቱ አለ ዋናው ማዕከላዊ መንግስት ደግሞ የክልል መንግስታት አሉ በተወሰነ መልኩ ጉዳዮችን አየ ለክልል መንግስታት የተሰጡ ጉዳዮች አሉ አይደለም የአካባቢ የፖሊስ ጥበቃ ጸጥታውን ማስከበር ይሄ ወንጀሎችን መከላከል ምናምን የክልል መንግስት ስልጣን ነው የፌዴራል መንግስቱ ደግሞ ድንበር መጠበቅ ጦር ሰራዊቱ ስራው እነዚህ እነዚህ ነው እንደ መብት መጣሶች ሲመለከቱ ጣልቃ የሚገባባቸው ሁኔታዎች አሉ አይንክ አንዳንድ ጊዜ የፌዴራል መንግስቱ ዘልየ ጣልቃ ብገባ በክልሎች ጉዳይ ፌዴራሊዝሙን መጣስ ይሆናል ብሎ አስቦም ሊሆን ይችላል አላፊነቱን በተወሰነ መልኩ የክልል መንግስታትም ለምሳሌ የቤንሻንጉል ብንወስድ የቤንሻንጉል ክልል መንግስትም የፌዴራል መንግስቱም አይን ኃላፊነታቸው አልተወጡም ብያስባለ አንድ ጊዜ ከሰት ሁለት ጊዜ ከሰት በተለይ በቤንሻንጉል ጉምዝ ክልል ተደጋገመ ይሄ ነገር ኤንድ እውነቱን ለመናገር አንዳንድ ጊዜ ደግሞ ዜናውም የተሟላም ዜና መረጃም አይደርሰንም ለምሳሌ አሁን የቤንሻንጉል ጉምዝ ክልሉን ዜና ስትመለከት መጀመሪያ የወጣው ዜና ላይ አማሮች ብቻ ተነጥለው እንደተገደሉ አይነት ነገር ነበር ግን ስትመለከተው ኢንፋክት የኢትዮጵያ ሰብዊ መብቶች ኮሚሽን ያወጣው እና ዳንኤል ያወጣው ሪፖርት ላይ ስተመለከት አብዛኞቹ የተገደሉት አክቸዋ ሽናሻዎች ናቸው ኦሮሞዎችም ተገለዋል አማራዎችም ተገለዋል እኔ አንድ ብሔር ላይ ብቻ እንደተሰነዘረ ጥቃት አድርገው መመልከቱ አግባብ አይመስለኝም በአጠቃላይ አንድ ብሄር ላይም ቢሆን በአጠቃላይ ኢትዮጵያ ላይ ሁሉ የተሰነዘረ ጥቃት ነው ራይት አማሮችም ኮር የተገደሉት ቲንክ ወንጀል በባህሪው ባይ ወንጀል አንድ ሰው ፈጸመ ስንል ሶሳይቲውን ነው ያጠቀው አክቸዋል ግለሰቡን ብቻ አይደለም ራይት አንተን ብመታ ኦራንተን ብሰርቅ የተጠቃው ሶሳይቲ ነው ሀርም የተደረገ የገንዘብ ጉዳይ ቢሆን የናተ አበድሬ አልበለስም ብል በኔና በአንተ ያለ ጉዳይ ነው የወንጀል ጉዳይ ከሆነ ግን በ ጋበተኮስብ ሶሳይቲ ያጠቃት አንተን ብቻ ኦሮሞ የተጠቃው ጥቃት ነው በእኔ አስተያየት የፌዴራል መንግስቱ እነዚህ ነገሮች በሚከሰቱባቸው ቦታዎች ላይ ሁሉ ኢንቴሊጀንሱ ደህንነቱን መረጃ ሁሉ ይደርሳል አንዳንድ ጊዜ አስቀድሞ ሰዎች ማስጠንቂያ ሁሉ ይልካሉ አንዳንድ ጊዜ እንደምንሰማው ከሆነ እንደ የተቀነባበረም ይመስላል አለም ሆነ ምን የተጣራ እንደሆነ መረጃ አላውቅም አንድ የሆነ ጦር ሰራዊት ግሩፕ ለቅጽበት ለአንድ ቀን ዞር አለ ሲባል እዛ ቦታ ላይ ሌሎች መጥተው ያጠቁታል ይባላል አይ ቲንክ የክልሉ መንግስትም የፌዴራል መንግስቱም ላፊነታቸው አልተወጡም ይነ አንዳንድ ክልሎች ንት አንድ ጊዜ የጻፍኩት አርቲክል ላይ የላቅመ ክልለትም አልደረሱም አይንክ አክቸዋል ስለዚህ የፌዴራል መንግስቱ ጣልቃ ገብቶ ይሄ እንደ ኬርቴከር እንታለር መንግስት አሁን አይንክ እንደዚህ አይነት እርምጃ ክልል ስትሆን ቅድም ያልኩ ነገር አለ ቤተሰብ ስትሆን ልጆችን ባልና ሚስት ልጆቻቸው ማሳደግ በስራቸው ሁ መንከባከብ አለባቸው ክልል ስትሆን መንግስት ስትሆንም በክልል ውስጥ ያሉትን ዜጎች በሙሉ የመጠበቅ ላይፋቸውን ህይወታቸውን የመኖር መብታቸውን የመስራት መብታቸውን የመንቀሳቀስ መብታቸውን የዜግነት መብታቸውን ፕሮቴክት የማድረግ ግዴታ አለብህ እንደ ክልል መንግስትም እንደ ፌዴራል መንግስትም ማለት ነው በህገ በታችን ባሉ ህጎች የተቀመጡ ማለት ነው ቲንክ ያንን ማድረግ ካልቻሉ አንዳንድ ክልሎች አንድ ጊዜ አይደለም ሁለት ጊዜ አይደለም በተደጋጋሚ ያንን ማድረግ ካልቻሉ ለሃላፊነት አልበቁም ማለት ነው ለአቅም አዳም ስትደርስ በሙሉ ሀላፊነቱ አንተ ላይ ወርቅብ የለም ቲንክ ሀላፊነታቸው መውጣት አልቻሉም ማለት ነው ስለዚህ ለቅልክ ለአቅም አዳም አልደረሰ ምከል እንደሚባለው በተለያየ ምክንያት በጤና ሊሆን ይችላል በእድሜ ምክንያት ሊሆን ይችላል አካል ጉዳት ሊሆን ይችላል ሲሚላር ላይ ቲንክ እነዚህ ሰዎችም አንዳንድ ክልሎችም አንዳንድ ክልሎችም የቪ ለአቅም ዞንነትም ሊሆን ይችላል ወረዳነትም ወይ እንደዛ ብዬ ነው ማለት ነው እንደ ብዙ ጊዜ ሰምተ እንደሆነ በየክልሉ ለሚነሱ ግጭቶች ሁልጊዜ ጠቅላይ ሚኒስትር ዶክተር አብይ ብሌም ሲደረግ ተሰማ ትችላለ እሱ ነው እንደዚህ ያደረገው እሱ ነው ይህን እንደዚህ ዝም ያለው እንደዚህ ነው በየክልሉ አሁን የቤኒሻንጉል ውሰድ የኦሮሚያ ክልልም ላይ አዋሳ ላይ እና የሲዳማ የወላይታ ኬዞቹ ማንሳት ትችላለ ሁልጊዜ እሱ ላይ ነው አሁንም ህወት የህገ ማስከበር ጉዳይ ውስጥም ብሌም የሚደረገው እሱ ነው እንደዚህ ያደረገው ይህን እንዴት ታየዋለ አሁን ቅድም እንዳነሳኸው የዚህ ለአቅመ ክልልነት ያልደረሱ የነሱ ስህተት እሱ የመቀበል ዳፋ አለበት አሚን አንደኛ ነገር ኢንጀነራል ዞሮ ዞሮ አገሪቱን አሁን ሊድ የሚያደርገው ገቨርን የሚያደርገው ፓርቲ የእሱ ፓርቲ ነው አለም እሱ የፓርቲ ቁንጮ ነው ጠቅላይ ሚኒስትሩ አለም የፓርቲ ሊቀመንበር ነው መሰለ የብልጽግና ስለዚህ ኖርማሊ ትክክል ነው አሚን ሰዎች እሱን ቢያወግዙ አንዳንዶቹ ድርጊቶች ኢንፋክት በሰለጠነው ዓለም ቢሆን ሌላ ምርጫ የሚያስጠሩ ናቸው አክቸዋ ይሄ ቮት ኦፍ ኮንፊደንስ ተሰጥቶ ያንን ማለፍ ካልቻለ እንዲሁም ሌላ ምርጫ አድርገ ጠርተ ሪዛይን የምታደርግበት ሁሉ ናቸው አክቸዋ ስለዚህ ኢንጀነራል ምንም አይገርመኝም አብይን ተጠያቂ ቢያደርጉት ቢያወግዙት ለጥሩ ነገር እሱን ክሬዲት ከሰጠኸው ለሚፈጠር መጥፎ ነገር ማክቸዋ ተጠያቂ ብታደርገው ኢንጀነራል ማለት ነው እዚህ ላይ እሱን መወቀሱን እኳ አደለም የስርአቱ የሲስተሙ የተቋማት ጥርካሬ ውጤት አይደለም ወይ እሱን እንደዚህ ብለ የሚያስ ተቋማት እነዛን ስርዓት ሶስት ወር አደለም ስድስት ወር አይደለም ሁለት ዓመት አለፈ ምንድን ስለምታደርገው እነተደጋገመ በተለያየ ቦታ ላይ የኦሮሚያ አማራ ክልል ትግራይ በየቦታው አደለም ይሄ ነገር ሲደጋገም የመንግስት ስራው ምንድን ነው መንግስት 24 ሰዓት ስራው አብይ ይሄ ወዶ የወሰደው ስራ ነው አለም እንደ ጠቅላይ ሚኒስትር ይሄን ስራ ወስዷል ሀላፊነት ወስዷል ምንም ችግር የለም እኔ መራቸዋለሁ ሀገሪቱን አረጋጋለሁ ሰላም አሳፍናለሁ ኢኮኖሚን አሳድጋለሁ ትምህርት አሰለጥናለሁ ብልጽግና መጣለሁ ብሎ ሞት በዛ ፓርቲ ስር ከመጣ ኢንጀነራል ማለት ነው ምንም አይገርምም ማለት ነው ያ ፓርቲ ሚሁን ያግለሰብ ቢወገዝ አይመጥም እሱ ነው ወይ ፐርሰናሊ ተጠያቂ እሱ እጅ አለበት ወይ ምናምን አይንክ ዝም ብሎ የሴራ ፖለቲካ ይመስለኛል እንጂ አይዶንት ቲንክ ፐርሰናሊ አይነት ነገሮችን እያወቀ ወይም ማስቆም እየቻለ እንዲሆኑ እንዲከሰቱ ያደርጋቸዋሉ የትንሽ አይቲንክ ለመቀበል ይከብዳል በአጠቃላይ ግን የሀገሪቱ መሪ ነው አላፊነት አለበት ከዛ ውጭ ግን አጠቃላይ እንደት እሺ የዚህ በአገሪቱ ውስጥ እንዳልከው ካልፉት ሁለት ዓመት ተኩል ወ ሶስት ዓመት ሊሆነው ሰዎች እየተገደሉ ነው እንደገና ደግሞ ደካማ የሆነ የተቋም ተቋሞች ለምሳሌ የፍርድ ቤቶችን ልናነሳ እንችላለ ምርጫ ቦርድን ስቲል ሰዎች ከኋላ ጥያቄ ያነሳሉ አሁንም እና እነዚህ ፕሮሰስ አይደሉም እንዴት ነው መንግስት ይህንን ነገር ምን እስከ መቼ ነው ዚህ የተቋማትን ግንባታ ሊያከናውን የሚገባው ሁለተኛ ነገር ደግሞ የኢትዮጵያ የለውጥ ሂደት ከሌሎቹ ሀገራት የለውጥ እንዲህ አይነት ቻሌንጅ ከገጠማቸው ሀገሮች የተለየ ነው ወይ